ሰላም ጤና ይስጥልኝ። በኢትዮጵያ እዚህ በአውስትራሊያና በተለያዩ አገራት የምትገኙ ኢትዮጵያውያን እንኳን ለገና በዓል በሰላም አደረሳችሁ በማለት የተለያዩ እንግዳዎችን በመጋበዝ ወደ እናንተ የምናቀርበውና የሜልበርን እንግዳ የተሰኘውን የቃለ መጠይቅ ዝግጅታችንን ይዘን ቀርበናል። ከእንግዳዎቻችን ጋር የምናደርጋቸው ቆይታዎች አስተማሪና ለግንዛቤ ጠቃሚ ሆነው እንደምታገኙአቸው ተስፋ በማድረግ ወደ ዛሬው እንግዳችን እንሄዳለን። የዛሬው እንግዳችን እዚህ አውስትራሊያ ውስጥ ኑሯቸውን ከመሰረቱት በርካታ ኢትዮጵያውያን መሐከል የመጀመሪያው በመባል ይታወቃል። ለመጀመሪያ ጊዜ እዚህ ሜልበርን የመጣው የዛሬ 56 ዓመት ሲሆን ገና የ23 ዓመት ወጣት ነበር። ዛሬ ባለትዳር የሁለት ወንድ ልጆች አባትና የ79 ዓመት ጡረተኛ ነው። እንደ አውሮፓውያን ዘመን አቆጣጠር በ1968 ዓ.ም የቀድሞው የኢትዮጵያ ንጉሠ ነገሥት ቀዳማዊ ኃይለስላሴ ወደዚህ ወደ አውስትራሊያ ለጉብኝት ሲመጡ አንድ ተፈልጎ የተገኘ ኢትዮጵያዊ እርሱ ብቻ ሲሆን ከአውስትራሊያ መንግሥት የውጭ ግንኙነት ፕሮቶኮል ኃላፊዎች ጋር በመሆን የንጉሡን አቀባበልና መስተንግዶ ኮሚቴ በአማካሪነት አገልግሏል። እንግዳችን ጋሽ አዲስ ታምሩ ነው። ከቃለ መጠይቁ ጋር መልካም ቆይታ። እሺ ጋሽ አዲስ፣ በመጀመሪያ ጥሪዬን አክብረህ ለዚህ አዲስ ለጀመርነውና የሜልበርን እንግዳ ለተሰኘው ፕሮግራማችን የመጀመሪያው እንግዳ ሆነህ ለመቅረብ ፈቃደኛ በመሆንህ ከልብ አመሰግናለሁ። ወደ ጥያቄዎቼ ከመግባታችን በፊት ግን ለጊዜው ያለህበት የጤንነት ሁኔታ ምን ይመስላል ጋሽ አዲስ? ጤንነቴ 100% አይደለሁም፣ ግን በእኔ እድሜ ኤክስፔክት የሚደረግ ነው። ሲሪየስሊ የታመምኩት ነገር የለም፣ ግን ትንሽ ስሎ ሆኛለሁ በመሰራ ሁሉ ነገር። ኮምፕሌን አላረግም፣ ደህና እግዚአብሔር ይመስገን ደህና ነኝ። እየተንቀሳቀስኩ ነው፣ ሆስፒታል ገብቼም አላውቅ፣ እግዚአብሔር ይመስገን ማለት ነው። በጣም ጥሩ። እንግዲህ ወደዚህ ወደ አውስትራሊያ የመጣኸው እንደ አውሮፓውያን ዘመን አቆጣጠር በ1965 ዓ.ም ነው። ግን ትንሽ ወደኋላ እንመለስና እድገትህ በኢትዮጵያ ምን ይመስል ነበር? እንግዲህ የተወለድኩበት ቦታ ደብረ ማርቆስ ክፍለ ሀገር ጎጃም ነው። የተወለድኩበት ዓመተ ምሕረቱ በ1934 በኢትዮጵያ ካሌንደር ማለት ነው የተወለድኩኝ። ወንድሞቼ እኔ ሶስተኛ ነኝ። ከእኔ በኋላ ደግሞ አንድ አራት አሉ። ሁለት እህቶቼ እና ሌላ ሁለቱ ወንድሞች የእኔ ታናሾች አሉ። እና የሰባት ነን ማለት ነው። ትምህርት የጀመርሁበት አባቴ ፍርድ ቤት ጸሐፊ ነበረ። እናተ ወደ ቡሬ ተመደበ። እሱን ተከትለን ቡሬ ሄድነ። ቡሬ ብዙም አልቆየንም። ፍኖተ ሰላም የምትባል ከተማ ተመሰረተች፣ አዲስ ተቋቋመች። አባቴም በፍርድ ቤቱ ሰደደ ወደዚያ፣ እኛም እሱን ተከትለን ሄድነ። ቤት እዚያ ተጀመረ። ትምህርት ቤት አልነበረም። እንዲህ አንድ ክብ የሳር ቤት ነገር እዚያ ነው የጀመርነው። አንድ 78 ልጆች ሆነን ከፍኖተ ሰላም አንድ ሁለት ዓመት ከቆየድ በኋላ ወደ እንደገና አባቴ ወደ ደብረ ማርቆስ ተላከ በስራ ምክንያት እና እኔም ከእሱ ጋር ሄድኩኝ። ትምህርት የጀመርነው ኤሌመንተሪ ስኩል የጀመርኩት ተክለ ሃይማኖት የሚባል ደብረ ማርቆስ ያለ ትምህርት ቤት ነው፣ ኤሌመንተሪ ስኩል ነው። በዚያን ጊዜ እስከ ስምንተኛ ክፍል የተማርኩ ኤሌመንተሪ ስኩል እዚያ ነው። ሚስተር ብሌክ የሚባል የህንድ ነበር እንትኑ ፕሪንሲፓሉ ነው። የታወቀ ሰው ነው በደብረ ማርቆስ ትምህርት ቤት በጣም የታወቀ ሰው እና ኤሌመንተሪ ስኩል እዚያ ተማርኩኝ። ስምንተኛ ክፍል ፈተና ከጨረስን በኋላ ያው ፈተናውን አለፍኩኝ። ከዚያ ወደ አዲስ አበባ ወይም ሀረር ወይም ሴኮንደሪ ስኩል ብዙ የሉም ነበር። ያው ጎንደር ሴኮንደሪ ስኩል አለ፣ ሀረር አለ፣ አዲስ አበባ እቴጌ መነን እና ሌላ ደግሞ ሌላ አለ። ኤኒዌይ በደብረ ማርቆስ ያለን ብዙዎቹ ወደ ጎንደር ነው የሄድነ። ጎንደር ቦርዲንግ ስኩል እዚያ ጀመርነ።
እዚያ አንድ ሁለት አንድ አመት ነው ዘጠነኛ ክፍል እዚያ ከተማርኩ በኋላ በዛን ጊዜ የአየር ኃይል ዋናው አላፊ ጄኔራል አሰፋየን የሚባሉ ነበር። እሳቸው ወደ ጎንደር መጣው ነበር እና እሳቸው የፈለጉ ደግሞ እንደኛ ያለውን ተማሪ ወስደው ለወደፊቱ ለአየር ኃይል እንዲያ ለማገልገል ሴንተር እንዲሆን ብለው ወደ ደብረ ዘይት ወሰዱን። ደብረ ዘይት ከአንድ ሶስት አመት ያህል ቆይቼ ፈተና ግሬድ 12 እንደዚያ ጨረስነ ሊቪንግ ሰርቲፊኬት አገኘው። ከዚያ ያን እንደጨረስነ ያው እንደተባለው ወደ ኤርፎርስ ገባን ማለት ነው። እዛ እንግዲህ በውጤቱ ዋናውን ጥሩ ማርክ ያገኙት ፍላይንግ ስኩል ይሄዳሉ። ደግሞ አነስ ያለ ማርክ ያገኘ ነው ወደ ግራውንድ ኢንስትሩመንት ወይም እኔ የገባሁበት የኤርክራፍት ኤሌክትሪሻን የሚባል ነው። እዚያ ውስጥ ተመደብኩኝ። ያንን ኮርስ እዚያው ጨረስኩኝ። የኤርክራፍት ኤሌክትሪሻን እንዳለሁኝ ስኮላርሺፕ ከአውስትራሊያ ተገኘ። እኔም ለዚያ አፕላይ አደረግኩኝ። ስኮላርሺፑ በኢንተርናሽናል አዋርድ በሚባል ድርጅት ነው የተሰጠው። በዚያን ጊዜ አብዛኛው ኮሎምቦ ፕላን ነው ያለ። ኮሎምቦ ፕላን ከቨር የሚያደርጋቸው የማሌዥያን፣ ሲንጋፖር፣ ኬንያ እንደዚህ ያሉት የኮሞንዌልዝ ሀገር ተማሪዎችን ነው እና እንደኛ ያለውን ኢትዮጵያ ያለውን ሰው የሚያጠቃልልን የኢንተርናሽናሉ ድርጅት ነው። በዚያ ከኢትዮጵያ ወጣው ማለት ነው ወደ አውስትራሊያ መጣሁ። እዛ እንግሊዝ 1965 ነው በኢትዮጵያ ኤርላይንስ እስከ ኤደን ህንድ፣ ከኤደን ወደ ህንድ፣ ከህንድ ወደ ሲድኒ ቀጥታ ሄድን። ሲድኒ ከገባሁ በኋላ ስለኔ የሚያውቁ ብዙ ሰውም አልነበረም እና ኤርፖርቱ ላይ ትንሽ ቆየሁኝ። ኢሚግሬሽኖቹ ተከታተሉትና ይሄ ሰው የዚህ ያለ እንደዚህ ብለው ለኢትዮጵያ ቆንስሌት የዛን ጊዜ የኢትዮጵያ ቆንስሌት ነበረ ሲድኒ ለሱ ተደወለለት። ቆንስሉ መጣና ሆቴል ውስጥ እንዳፋ አደረገ። ከዛ በሚቀጥለው ቀን ሜልበርን ነው ቦታው መሄድ የነበረብኝ ሜልበርን ነው እና ወደ ሜልበርን ተሳፍሬ የመጣሁት። ሜልበርን ቦርዲንግ ሃውስ እንዲህ ስኩል ሳይሆን ቦርዲንግ ሃውስ አስገቡኝ። እዚያ ኪው የሚባል ቦታ እዚያ ጀመርኩኝ። ከዚያ አርኤምአይቲ ትምህርቴን ጀመርኩ ማለት ነው። እንዳልከው ሲድኒ እንደደረስክ በመጀመሪያ የተገናኘኸው እዛው ሲድኒ ካለው የኢትዮጵያ ቆንስል ጽህፈት ቤት ጋር ነበረ። አብዛኛዎቻችን በዚያ ጊዜ የቆንስል ጽህፈት ቤትም የቆንስል ጀነራልም እንደነበረ አናውቅም። ቆንስሉ ኦነራሪ ቆንስል የሚባሉ የአውስትራሊያ ዜግነት ያላቸው ሰው ቢዝነስ ማን ነበሩ። እሳቸው ነበሩ። በጃንሆይ ጊዜ ነበር ቆንስል ኢትዮጵያ ቆንስል። እና በደንብ ነበር ያስተናግዱ? በደንብ አስተናግዱ። ሆቴሉ ወሰዱኝ። የሚያስፈልገውን ነው ብሎ አሟልተው ነው የሰደዱ። በዚያን ጊዜ እዚህ ስትመጣ ያገኘኸው አንድም ኢትዮጵያዊ አልነበረም? ምንም ኢትዮጵያ የሚባል ነገር የለም። እንኳን ኢትዮጵያ ብዙ ጥቁሮችም የለንም። የዛን ጊዜ እኔ ማሳውሰው ከኢትዮጵያ ዴ ነኝ፣ ከሱዳን፣ ከኬንያ፣ ማላዊ፣ ጋና ነበሩ። ከዚያ ደግሞ አንድ ከናይጄሪያ ቦክሰር ነበረ እዚህ መጡ የቀረ። ከሳውዝ አፍሪካ ደግሞ እዚህ በሽፕ መጡ እንዲሁ የቀረ። እንግዲህ ሌላ መሰል አንድ ሬስቶራንት ላጎን ስትሪት የጃማይካ ሰው እሱ ከፍቷል እና እንተዋወቃለን። አንድ ከአስር በታች ብንሆን ነው እና አብዛኛው ወደ ዩኒቨርሲቲው ገደማ ላጎን ስትሪት እዚያ ነው የሚኖሩ። እና ትምህርትህን የተከታተልከው ላጎን ስትሪት ላይ የሚገኘው የአርኤምአይቲ ዩኒቨርሲቲ ነው። ምን ትምህርት ነበር ያጠናው? ከአርኤምአይቲ ሬዲዮን ቴሌቪዥን የሚባል ሴክሽን አለ።
እዚያው ውስጥ ተመዘገበ ሰርቲፊኬት የሁለት አመት ሰርቲፊኬት ነው እዚያ ገባው ያንን ከጨረስኩ በኋላ ወደ ስራ ተሰማራሁ ማለት ነው። ተማሪ ሆኜም አንድ ከርካሳ ነገር መኪና ገዝቼ እነዳ ነበረ። ዋናው ነገር ጥቁር ህዝብ የለም እዚያ ሀገር እሱ ነው ችግራችን የነበረ። ይህንን ኦቨርካም ለማድረግ ከኢንዲጂነስ ሰዎች ጋር እዚህ መቀራረብ ጀመርኩኝ። አብሪጂኒ አድቫንስመንት ሊግ የሚባል ቦታ አለ፣ በአብዛኛው ኢንዲጂነስ የሚሰባሰቡበት ቦታ። እዚያ ቅዳሜ ዳንስ አለ። ዳንሱ አልኮሆል የሌለበት እንዲሁ ሙዚቃ ለመስራት የሚሄድበት ቦታ ነው። እዚያ መሄድ ጀመርን። እዚያ መሄድ ጀመርኩ። ተዋወቅኩኝ ከብዙ ሰዎች ጋር። እንዲሁም አሁን ባለቤቴን የዚያን ጊዜ ነው የተዋወቅንና የተጋባን። ከእሷ ጋር በዚያ ምክንያት ነው። እንግዲህ ተማሪ በነበርክበት ጊዜ ነው ከዛሬ ባለቤት ጋር የተዋወቃችሁት። ከ50 ዓመታት በላይም አብራችሁ ኖራችኋል። እስቲ እንደው በትንሹ ስለ ትውውቃችሁና በመጀመሪያ ስለነበራችሁ የጓደኝነት ህይወት አጫውተን። የዛን ጊዜ መቼም እድሜም ወደ 23 25 ቢሆን ነው እና ታይሙ የጎረምሳ ላይፍ ነው። ፓርቲ፣ ገርልፍሬንድ እንደዚህ በጣም ኢምፖርታንት ነው ለኛ እና ሊሊያን ነው የምትባል እሷ ጋር ተዋወቅኩኝ። አብዛኛውን ጊዜ ከዚያ በኋላ ላይፌ ኢምፕሩቭ አደረገ። ምክንያቱም ብቻዬንም ብሆንም ሎንሊ ኢትዮጵያን ብሆንም አብሮኝ የሚያግዘኝ የሚረዳኝ ሰው ስላገኘው በሰላም ቆይቻለሁ። ጋሽ አዲስ፣ እንግዲህ ሁላችንም እንደምናውቀው የባለቤትህ አባት ሰር ዳግ ኒኮልስ እዚህ ሀገር የኢንዲጂነስ አውስትራሊያኖችን ህይወት ለመለወጥ ባደረጉት ከፍተኛ አክቲቪዝም በጣም ይታወቃሉ። ሌሎችም በርካታ ሙያዎች የነበሯቸውና የተለያዩ ታላላቅ ህዝባዊ ተሳትፎዎችን ያደረጉ አውስትራሊያዊ እንደነበሩ ይታወቃል። እስቲ በአንተ አንደበት ሰር ዳግ ኒኮልስ ማን ነበሩ? እሳቸው ኢንዲጂነስ አብሪጂኒ ናቸው። የሀገር ቪክቶሪያ ናቸው። በጣም የታወቁ ሰው ናቸው። አንደኛ በልጅነታቸው ጊዜ ቦክሰር ነበሩ። ከዚያም ሩጫ ስቶልወል የሚባል ጊፍት ተቀብለዋል። ከዚያ ደግሞ ፉትቦል፣ አውስትራሊያን ሩልስ ፉትቦል፣ ሶከር ሳይሆን አውስትራሊያን ሩልስ ፉትቦል ለፊስሮይ ተጫውተዋል። መጀመሪያ ካልተን ነበር መሰለኝ የገቡ። ካልተን ያው በረሲዝም ምክንያት በጥቁርነታቸው አልተስማማቸውም። ከዚያ ወደ ፊስሮይ ገቡ። ፊስሮይ ገብተው እንደውም ቁጥራቸው ናምበር ናይን ነበር የሚጫወቱት። ዳግ ኒኮልስ ሲባል የፊስሮይ ሳፖርተር ላይን ሳፖርተር በሙሉ ያውቃቸዋል እና ደንበኛ ስፖርተኛ ና በዚያ በተጨማሪ ደግሞ የቸርች ኦፍ ክራይስት ፓስተር ነበሩ እና ያው እሁድ እሁድ ቤተክርስቲያን ያስተምራሉ፣ ይሰራሉ። እንዲያውም ፉትቦለሮችን እንኳን ወደ ቤተክርስቲያን ያመጧቸው ነበር። ከዚያ ሳውዝ አውስትራሊያ ገቨርነር ሆነው ተሾሙ እና ቪክቶሪያን ለቀው ወደ ሳውዝ አውስትራሊያ ገቡ። እኛም እየሄድን እንጠይቃቸው ነበር። ሎንሊ ላይፍ ነው፣ ቤተ መንግስት መኖር ከባድ ነው። እንደ ልብህ ልትወጣ ልትገባ አትችልም። ያንን አቮይድ ለማድረግ እኛም ከአርብ ከዚህ ከሜልበርን ተነስቼ ወደ አደላይድ ልጆችን እና ባለቤቴን ይዤ ደን ዊኬንዱን እዚያን ከእሳቸው ጋር እንቆይ ነበር አሳልፈና ጥሩ ጊዜ አሳልፈናል። አደላይድ ውስጥ ንግስቲቱም የመጡ ጊዜ ከእነሱ ጋር አንድ ላይ ነበር የቆዩ። ጋሽ አዲስ፣ ከባለቤትህ ቤተሰቦች ጋር የነበረህ ግንኙነትስ ምን ይመስል ነበር? በተለይ ከሊሊያን ጋር ጓደኝነት በጀመራችሁበት ጊዜ ቤተሰቦች ተቀብለውኛል። አንደኛ ጥቁር በመሆኔ በጣም ደስ ብሏቸዋል። በቃ እንደኛ ናቸው። ጠባዩ ሁሉ የኢትዮጵያ ጠባይ ነው። ሼር ማድረግ፣ መከባበር፣ መረዳዳት
በተለይ እነሱ ደግሞ ብዙ ጥቁር ጋር አይገናኙም ነበር እና እንደኛ ያለ ሰው ሲመጣ ከውጭ ሀገር ሲመጣ በደንብ ይቀበሉናል እንድንረምደው ያደርጉናል እና በፋሚሊው በደንብ ነው ተቀበለኝ እና እዚህ ሜልበርን መሃል ከተማ ላይ ደግሞ አሁን በቅርብ አመታት የሰር ዳግ ኒኮልስ እና የባለቤታቸው ግላደስ ኒኮልስ ሃውልት ተሰርቶ እንዲቆም ተደርጓል። ሃውልቱ የተመረቀው መቼ ነበር? እንግዲህ ወደ 14 አመት ባይሆነው ነው ሃውልቱ ያልክ ፓርላመንት ፎፎሴ ፋውንቴን አለ አይደል? እዚያ ፍት ለፍት ነው እና ብዙ ሰው ፓርላመንት ቱሪስት ይመጣ ፓርላመንቱን ይጎበኛል። እዛቸው እና እናቷ የባለቤቴና የሁለቱ ሃውልት ተሰርቶላቸዋል። በጣም የታወቁ ሰዎች ናቸው በሜልበርን ቪክቶሪያ በአጠቃላይ። ጋሻ አዲስ ወደ ሌላ ጉዳይ እንሄድና እንግዲህ ሁላችንም እንደምናውቀው የቀድሞው የኢትዮጵያ ንጉሠ ነገሥት ቀዳማዊ ኃይለስላሴ እዚህ አውስትራሊያ ለጉብኝት ሲመጡ እንደ አውሮፓውያን ዘመን አቆጣጠር በ1968 ዓመተ ምህረት አንድ ተፈልጋ የተገኘ ኢትዮጵያዊ አንተ ብቻ ነበርክ። የእርሳቸውንም አቀባበልና መስተንግዶ የሚያዘጋጀውንም የመንግስት ኮሚቴ በአማካሪነት አገልግለሃል። ንጉሱንም እንዳገኘሃቸው ሰምተናል። ያ ሁሉ ሁኔታ ምን ይመስል ነበር? እስቲ በትንሹ አጫውተን። እሳቸው የመጡ ጊዜ እንዳልሁ ኢትዮጵያዊ እኔ ብቻ ነበርሁኝ። የቪክቶሪያ ገቨርንመንት ፕሪማየር ማን ነበረ? ቦርቲ፣ ሄንሪ ቦርቲ ነበር የሚባሉ። እሳቸው ፕሪማየር ነበሩ የቪክቶሪያ። በዛን ጊዜ ነው የመጡ ጃንዋሪ። ያረፉበት ደግሞ ታለመሪ የመጀመሪያው ሊደር ናቸው መሰለኝ። ታለመሪ ያረፉ እሳቸው ናቸው። ኤርፖርት ላይ ተቀብለናቸዋል። እነዚህ አፍሪካን ተማሪዎች ስድስቶች ያህል ይዤ እዚያ ሂጄ እሳቸውን አገኘሁኝ። በጋዜጣው በመሆኑ ሁሉ ሜልበርን የዛን ጊዜ አወጣኝ እና ፌማስ ሁኜ ነበረ። ጃንሆይንም ታውን ሆሉ ሪሴፕሽን ላይ አገኘኋቸው። ጠየቁኝ፣ ከየት ነው የመጣህ? አገርህን እንድትረዳ ምናምን እንደ ምክር አድርገው ነገሩኝ። እኔ በደንብ አውቃችኋለሁ፣ ምክንያቱም ኤርፎርስ ቴክኒካል ስኩል ስንማር እሳቸው ቤተ መንግስት አላቸው ደብረ ዘይት ሌክ ሆራ ላይ እና ይመጣሉ። ከዚያ ሲመጡ ወደ እኛ ትምህርት ቤትም ብቅ ብለው ይጠይቁን ነበር እና አውቃችኋለሁ በደንብ አድርጌ ማለት ነው። ምንም ባላነጋግርም አያቻችኋለሁ። የምረቃህ ጊዜ ደግሞ ከእርሳቸው እጅ ሰርቲፊኬት ተቀብለህ ነበር? ሰርቲፊኬታችን እንደጨረስን ከእርሳቸው ነው ሰርቲፊኬታችን ያገኘን። ያልኩ የተማርንበት ትምህርት ቤት በጣም ጥሩ ስታንዳርድ ያለው ብሪቲሾች ነበሩ አስተማሪዎቻችን። ልክ እንደ ጄኔራል ውንጌት በዚያ ደረጃ ያለ ነበረ ትምህርቱን የሚሰጡ። ከዚያ ውስጥ ከዚያ ግራጁዌት ያደረጉ ልጆች አብዛኞቹ አሁን አዲስ ተላ ሁሉ የታማጆሮ ሹመሄዱ በደርግ ጊዜ የነበረው በእኛ ባች ነው በዚያን ጊዜ ነው። እና ብዙ ጄኔራሎች ከዚያ ተመርቀዋል። ጥሩ ትምህርት ቤት ነበር። ጋሻ አዲስ እንደው ምን ተሰማ የሀገርህ ንጉስ አንተ ይህን ያህል ርቀት ላይ ብቸኛ ኢትዮጵያዊ ሆነ ስትኖር መጥተው ሀገሩም ከካምቤራ እስከ ሜልበርን ሰፊ ዝግጅቶችን አዘጋጅቶ ነበር የተቀበላቸው። ካምቤራ ላይ የአውስትራሊያ ዎር ሚሞሪያል ላይ አበባ እንዲያስቀምጡ አድርገዋቸዋል። እዚህ ሜልበርንም ለእርሳቸው ክብር የቪክቶሪያ ፓርላማ ውስጥ ብዙ ዝግጅቶች ነበሩ። በወቅቱ የነበሩትም የቪክቶሪያ ገቨርነር የራት ግብዣ አዘጋጅተውላቸው ነበር። እና የሀገርህ ንጉስ እዚህ መጥቶ ያን ያህል መስተንግዶ ሲደረግለት ስታይ ምንድን ነው የተሰማ ስሜት? ደስ የሚያሰኘው ነገር ስለ ኢትዮጵያ ብዙ አያውቁም። የሚያውቁት ምን መሰለ፣ በጦርነቱ ጊዜ ጣሊያን እንደከበባት እሳቸው ሊጉብኔሽን ሄደው የተናገሩትን ይህን ሁሉ ያውቃሉ። ምክንያቱም አውስትራሊያኖች ከብሪቲሾች ጋር ሆነው ይዋጉ ነበር እና ኢትዮጵያ ወደ እነሱ በኩል ነው የሚወስዳት። የተሰማኝ ነገር በጣም ደስ ያለኝ፣ ምክንያቱም አውስትራሊያኖች ስለ ኢትዮጵያ ብዙ የሚያውቁት ነገር የለም እና አሁን ንጉሱ መጣው በራሳችን አውሮፕላን የራሳችን ፓይለት የራሳችን ወታደሮች
እንዲ አውቅ መዝውህን እዚህ ደረጃ መድረሳችን ያን ሁሉ ህዝቡ ሲያይ እኔ ደስ አለኝ። ምክንያቱም ብዙ ነገር አውቅም ስለ ኢትዮጵያ። ንጉሱ ደግሞ ያው እንት ውሻቸውን ምናምን ስለሚወዱ ያው አውስትራሊያን አኒማል የሚወድ ህዝብ ስለሆነ ያ ሁሉ አቀራርቧቸዋል። በጣም የሚያኮራ ነገር የእሳቸው መምጣት። ሚኒስትሮችን ሁሉ ተዋውቅ ያለው እዛ እንግዲህ ምሽቱ ገለማ ወዴት ነው መዝናኛ ቦታ ምናምን ብለው ጠየቁኝ። ብዙዎቹ ሚኒስትሮች ወታደሮች ምናምኖች ነበሩ እና በዛ እንግዲህ ሳንኪልዳ ሮድ ሸቨሮን የሚባል ሆቴል ነበረ እና ሸቨሮን እያቸው ሄድኩኝ። አብዛኞቹ ኢትዮጵያኖች በተለይ እነዚህ ወታደሮቹ ትልልቅ ግዙፍ ናቸው። ጃንሆይ ራሳቸው ሰውነታቸው ትንሽ ነው፣ ግን የእሳቸው ጋር የሚመጡት ትልልቅ በጣም አንድ ሰም የሆኑ ተመርጠው ነው መሰለኝ የሚያመጧቸው። ያን ነገር እንግዲህ የዚህ ሀገር አዲስ ነገር ሸብረን ሄደው አዩ ኢትዮጵያኖችን እና ጥሩ ምሽት ደስ ብሏቸው አሳልፈውታል። እንግዲህ ቀጥሎ ለማንሳት የምፈልገው ትምህርትህን ከጨረስክ በኋላ ለረጅም ዓመታት ስራ የሰራኸው በአውስትራሊያ ብሮድካስቲንግ ኮርፖሬሽን ወይንም በኤቢሲ ቴሌቪዥን እና ሬዲዮ ነው። ኤቢሲ የአውስትራሊያ ዋናው ፓብሊክ ብሮድካስተር ነው። ለዚህም ተቋም መስራት ትልቅ አጋጣሚ ነው እና ከኤቢሲ ጋር የነበረህ የስራ ጊዜ ምን ይመስል ነበር? ልክ አርማይቲ እንደጨረስን አንድ አራት ብዙ ሰው ግራጁዌት አያረግም ነበር ዛን ጊዜ ጥቂቶች ነበር እና በዛን ጊዜ ቻናል 10 ቻናል ኦ የሚባል ነበረ፣ ቻናል 2 ቻናል 9 ቻናል 7 እና አንድ ስድስታችን ነው ግራጁዌት ያደረግነ። ሁሉም መጣችሁ ባካችሁ ስሩልን እየተለመን ነበር። አራታችን ወደ ኤቢሲ ገባን። እዚያ በቫራይቲ ዲፓርትመንት ሜንተናንስ ዲፓርትመንት ስቱዲዮ ወርክ ሳውንድ ሪኮርዲንግ ቪዲዮ ቴፕ ቴሌሪኮርድ የሚባል ነገር አለ ቴሌሪኮርዲንግ ካሜራ ሁሉ በቫራይቲ የሆነ ስራ ጀመርሁኝ። ከዚያ በኋላ ኤቢሲ ሬዲዮ እና ቴሌቪዥን አላቸው። በተጨማሪ ደግሞ እንደ ቢቢሲ የሆነውን ሬዲዮ አውስትራሊያ የሚባል ሴክሽን አለ እና ወደ ሬዲዮ ሄድኩኝ። ሬዲዮ እንደ ኦፕሬተር ሁኝ የሰራ ሬዲዮ አውስትራሊያ ቫራይቲ ፍሬንች አሉ፣ ኒው ጊኒ፣ ኢንዶኔዥያን፣ ከመር ፍሬንች ሁሉ ትላለ። እንደ ኢንተርናሽናል ዩናይትድ ኔሽን ነው ቫራይቲ። እዚያ ደግሞ የኒው ጊኒ ልጆች ስላሉ ከእነሱ ጋር በጣም ተቀራረብን። በጣም ደስ ብሎኝ ነው የሰራሁ። ወደ 28 ዓመት ያህል ጡረታ እስከምገባ ድረስ ከእነሱ ጋር ነው የቆየሁኝ። በተለይ ሬዲዮ አውስትራሊያ መጨረሻው ከመምጣቴ በፊት ወደ ሱፐርቫይዘር ደረጃ ደርሼ ነበረ እና ጥሩ ጊዜ አሳልፍ ያለው ጥሩ ድርጅት ነው፣ ጥሩ ኦርጋናይዜሽን ነው። እንደገና ወደ ቤተሰብህ እንመለስና እንግዲህ እዚህ ሀገር ከመጣህ ወደ 56 ዓመት እየሆነህ ነው። በዚህ ጊዜ ውስጥ ስንት ጊዜ ነው ወደ ኢትዮጵያ ተመልሰህ ሄድከው? እንደመጣሁማ በጣም ተለይቼ ነበረ ከዘመዶች ከሁሉ ጋር። ደብዳቤ አልጽፍም፣ ስልክ አልደውልም፣ ግንኙነቴን በሙሉ ተቋርጦ ነበረ። ለምን እንደሆነ እኔ እስካሁን አልገባኝም የማልደውልበት ምክንያት እና ፋሚሊያችን ሙቷል ብለው ምክንያቱም 25 ዓመት ሆነ ከሰሞ ከኔ ማለት ነው። እኔ ግን አልተሰማኝም። ያ ሁሉ ነገር የያዘኝ ነገር አለ። አንደኛ እዚህ ጋር ትዳር ጀምር ያለሁ ልጆች ወልደናል፣ ለመሄድ አልችልም። በኢኮኖሚም ለእነሱ ማያመቻቸውም ያ ነገር ነው መሰለኝ የያዘኝ። ግን አንድ ቀን በቃ ሁሉ ነገር ሰለቸኝና በቃ ኢትዮጵያ እሄዳለሁ አገሬ እገባለሁ አልሆና ነገርኳትኝ፣ ለባለቤቴ ማለት ነው። እሷም ተስማማች። ከዚያ ደብዳቤ ሳልጽፍ ምናምን ሳልል ምናምን ምንም ሳይኖረኝ ወደ አዲስ አበባ ሄድሁኝ።
አዲስ አበባ እየ ለብቲን ለታክሲ ነጂ ሻንጣን ሰጠሁትና እሱ ይዞኝ ወንድሜ ለጋሃድ የሚባለው የባቡር ባቡር ያለበት ቦታ ይሰራ እንደነበር አውቃለሁ እና እዚያ ነው ብዬ ፈሩኝ። እዚያ ሲሄድ ወንድሜ ውጭ አገር ነው ለካስ ያለ እና እሱ ጫኔ ነው የሚባል እሱ ወደ ውጭ አገር ነው ሄዷል ለስራ ብለው ነገሩኝ። ከዚያ የእሱ ደግሞ የሚቀርቡት ጓደኞቹ አረጋው ፈጠን እና ዳኛቸው አስዋብ የሚባሉ ሁለቱ ጓደኞቹ ልክ ከደብረ ማርቆስ የደብረ ማርቆስ ልጆች ናቸው። ከነሱ ጋር እንደወንድማማቾች ናቸው እንደሚቀራረቡና እነሱን ጠየኳቸው። አረጋው ፈጠነስ ለካስ አልተማሁም አልፎ አልፏል በአውሮፕላን አደጋ ምክንያት እና እሱም አልተገኘም። ከዚያ በኋላ እንደምንም ብለው የወንድሜ ሚስት ዘመዶች ተገኙ። እነሱ ተነገራቸው። ከዚያ ወንድሜ ቤት ወሰዱኝ። የወንድሜ ልጆች ደግሞ ሾላ አዲስ አበባ ውስጥ ነበሩ። እነሱ ሰሙ መጡ። ከዚያ በኋላ በቃ ከዘመድ ጋር ተዋወቅኩ ማለት ነው። እንግዲህ ከመጣህ እዚህ አውስትራሊያ ከመጣህ ከ25 ዓመት በኋላ ሞቷል ተብዬ ነበር። በቃ ሌተራ መለዋወጥ የለም፣ ስልክ መደወል የለም፣ ጭር በቃ እንደ አሁን ሳስቡ ያሳዝነኛል። እንደዚህ ያማረ ጭከና ነው። የእነሱ ፍቅር ለእኛ በጣም ትልቅ ነገር ነው፣ አይገባንም እንጂኛ። እና እድለኛ ሆኜ ሁሉ ወንድሞቼንም እናቴንም አባቴንም ሁሉ አገኘሁኝ። በጣም እድለኛ ነኝ። መጣች እናቴ መጥልታ መጣች። ከዚያ ወደ ጎጃም ተመልሼ ሄጃለሁ። ግን ኤክስፔክት ያደረኩት ምን መሰለህ፣ በፍቅር በማይንዴ ውስጥ የማይሆኔ የኔ ኢትዮጵያ እንደዚህ እንዳሆኑ አይደለም። አንደኛ የእኛ ጄኔሬሽን ዘር ነገር የሚባል አናውቅም። ያው ሐረርጌ ሐረር፣ በገምድር ጎንደር፣ ጎጃም ደብረ ማርቆስ ነው የሚባል እንጂ ዘር እንደ ዘር መለያየት የለም። የማናውቀው ነገር ነው። አስታውሳለሁኝ ኤርፎርስ ውስጥ ስድስት ጄት አብራሪዎች ተምረው መጡ ከአሜሪካ። የዛን ጊዜ ያለን ደስታ የእኛ ሰዎች ጀት ፓይለቱ በመምጣታቸው ያለን ደስታ ትልቅ ነበረ። ኤርፎርስ ስንሰራ የጃን ሆይ እንደ ኤርፎርስ ዋን በለው መቼ የእሳቸው ሴስና ነበረች እዚያ ደብረዘት፣ እሷን ሁሉ ሜንተን ምናምን ኤርፎርስ ነበረ። አሜሪካኖች እየመጡ እየጀመሩ ነበር። አብዛኛው የዛን ጊዜ በስዊድሽ ነበር ትሬኒንጉ የሚሰጡ ስዊድሽ አስተማሪዎች፣ ጄኔራሉም ስዊድሽ ነበር። አሜሪካኖች ገና ነው እያትን ጥቂት በጥቂት እየመጡ ነበር። አስታውሳለሁ ታንዛኒያ፣ ናይጄሪያ ኤርፎርስ የላቸውም ነበር የዛን ጊዜ። እኛ ጋር መጥተው ነበር ትሬን የሚያደርጉ። ኢትዮጵያ በጣም ትልቅ ሀገር ነበረች የዛን ጊዜ ከኢጅፕት ከይት ቀጥለን በእውነት ኢትዮጵያ ነበረች የምትታወቅ። ወደዚያ እንደገና እንመለሳለን ጋሽ አዲስ። ግን ወደ ኢትዮጵያ ለመጀመሪያ ጊዜ ከ25 ዓመት በኋላ ወደ አደረከው ጉብኝት እንመለስና ያሳለፍከው ጊዜ ጥሩ ነበር በጠቅላላው? ጥሩ ነው። እኔ ምን መሰለህ ኤክስፔክት ያደረኩትኝ፣ አሁን ደብረ ማርቆስ አይደል ያደግኩኝ፣ ኤክስፔክት ያደረኩት ዛፎች መንገዶች እንደዚያ ነው። ውሃ ወንዞቹ ያሉ ነበር መሰለኝ እንደ ክፍት ብሎ። እኔ ሳይድ ግን ወንዙ ደርቋል፣ ዛፎች ተቆርጠዋል፣ መንገድ ሁሉ ተዘግቷል። እኔ የማውቃት ኢትዮጵያ እና ከ25 ዓመት በኋላ ያየኋት ኢትዮጵያ በጣም ልዩ ነው። ምንም ኮመን ነገር የለኝም ከዚያ ጋር እና ኤክስፔክት እንዳላደረኩ አልሆነልኝም። ከ25 ዓመት በኋላ ሞተ ከተባለው ሰው ተነሳሁ ማለት ነው። ኤኒዌይ
በደጀን በኩል አልገን ወንድሜ በታላቅ ወንድሜ በደርግ ጊዜ ባለ ስልጣን ነበር መኪና ሁሉ ነበረው እና ደጀን ትንሽ አደጋ ደርሶብን ነበር መኪና ሰው ገጭቶ ነበር ድራይቨር ነው ሹፌር ነበርኩም እና በዚያ ምክንያት ትንሽ ችግር መጣብን ወደ ደብረ ማርቆስ አተዱም ተባለ እና መኪናው ተያዘ ፖሊስ እቃችን ሁሉ ተያዘ አላ ወንድም ይሄንን ሲሰማ በጣም አደገኛ ነው ምክንያቱም ሊገሉን ይችላሉ ምናውቀው ነገር የለም እና ወንድሜው ሁለት ወታደሮች ያው ሚሊሻ በለው ጠበንጃቸውን ይዘው ወደ ደጀን መጡ እና ከመሽቱ ላይ የዛን ጊዜ ጦርነት ምናምን ነበር መሰለኝ anyway ደብረ ማርቆስ በሌሊት ገባው ማለት ነው የዛን ጊዜ ደስታው አስተውሳለሁ ያብይ ጾም ነበር ፋሲካ ጾም ከደስታው የተነሳ ደም መፍሰስ አለበት ተባለ ደም መፍሰስ አለበት እና ታረደ በግ ታረደና ያው እንዴ ሆኖ ማውቅ ነገር ነው በጾም እና 4-5 ቀን ነው ዘፈኑን ሲቀጥ የተነበተ በጣም ደስ ብሏቸው ከጀርባ በጣም ደስ የሚል የናትህን ፎቶ ያለሁኝ ስለናትህ እስቲ ትንሽ ንገረን ጋሻ አዲስ እናት የማ 7 ልጅ ወልዳለች እኛ ብዙም ሀብታሞችም አይደለንም ድሃዎችም አይደለንም አባቴ 50 ብር ያገኛል በወር እና ያው 5-6 ልጅ ያሳድጋል ለሱ እናት እኔ አብዛኛውን ጊዜ በይኮ እንደምታውቀው ሴት ናት ሁሉን ነገር የምትሰራ እና በሱ አዳታ እንደምንም ብለን በልተን ተጠጥተን እንኖራለን ትምህርት ቤትም ሄደን እና ባክቦኑ የፋሚሊ ወሷ ነበረች አባቴ ካረፈ በኋላ ያው መነኮሰች አሁን አርፋለች ከዚያ በ1990 ዓመተ ምህረት እንደ አውሮፓውያን ዘመን አቆጣጠር ካደረከው ወደ ኢትዮጵያ ካደረከው የመጀመሪያ ጉብኝት በኋላ እንደገና ተመለሰ ሄደህ ነበር አሁን እንደገና ሁለተኛ ሄድሁኝ ሁለተኛ ሄድሁ ጊዜ ለስድስት ወር ያህል ሄድሁኝ ዋናው አላማዬ ኢትዮጵያ ሄጄ ልኖር ይችላል ሆይ ይመቸኛል ወይ ብዬ ያንን አንሰል ለማድረግ ብዬ 6 ወር ፈቃድ ወሰድኩና ወደ ኢትዮጵያ ተመለስኩኝ እዚያ ደብረ ማርቆስ መሄድኩኝ ዘመዶቻችን ገጠሮት ያሉት ሁሉ ገበኘሁ ነገሩ አልሆነልኝም ምክንያቱም እኔ አብዛኛው ላይፍ እኔ ያሳለፍኩት በአውስትራሊያ እንደ አውስትራሊያ ነው አሳቢ አንደኛ ልጆች ስለምኑ እኛ የበላን ልጆች ጦም ሆነው ሲያለቅሱ ያን ሊቀበለው አልቻለም ማመሮዬ ሁለተኛ እንስሶችን ያያዎችን ምናምን ውሾችን ሳይ በጣም ፑር በሆነ ቦታ ነው የሚገኙ ያ ነገር አልተስማማኝም በዚያ ደግሞ የሰራተኛ ትሪትመንት አለ እዚህ ያልተለመደ ነገር ነው እዚህ የፕራይም ሚኒስትሩም ሚስት ብትሆን ማድ ቤት ገብታ ትሰራለች እና ይህ ያልተለመደ ነገር ነው ይሄ ነገር ከኔ ጋር ሊሄድልኝ አልቻለም ስለ ልጆችህ እናንሳ ጋሻ አዲስ ሁለት ወንድ ልጆች እንዳሉህ እናውቃለን ከስማቸው ጀምረህ እስቲ ልጆችህን አስተዋውቀን የመጀመሪያው ልጄ ጃይሰን ታምሩ ነው የሚባል ያው ሰርኔሙን ታምሩን ተጠቅሜበታለሁ ጃይሰን ፕሮዲውሰር ነው ይሄ ፕላይ ሞልት ሃውስ ቲያትር የሚባል ቦታ ነው እዚያ ነው የሚሰራ ወደ ለንደን ሾውን ወስዶ ነበረ ኪንግ ሊያ የሚባል የሼክስፒር ፕላይ እሱን ለንደን ወስደዋል ሁለተኛው ልጄ ኮንስትራክሽን ወርከር ነው ሰሎሞን ታምሩ ነው የሚባል እሱም
በቫራይቲ ሆነ በኮንስትራክሽን እንደ ሌበር ሆነ ያው የጉልበትም ስራ ሁሉ እሱን ነው የሚሰራው። እና ደግሞ ከዚህ ቀደም እንዳጫወትከኝ ሁለቱም ልጆችህ በተለያየ ጊዜ ባለቤትህ ሊሊያንም እንደዚሁ ለየብቻቸው ኢትዮጵያ ሄደው ነበር። እስቲ ስለሱ ትንሽ አጫውተን። አዎ እኔ የወሰንኩትኝ ልጆቼ ጥቁር መሆናቸውን ያውቃሉ። አይደንቲቲያቸውን በደንብ ነው የሚያውቁት። እኔ የፈለግኩት ዘመዶቻቸውንም ማወቅ አለባቸው ኢትዮጵያ ያሉትን ብዬ ይሆን አካዚ ኔፊሆን ሰዎች አሉኝ እነሱም መታወቅ አለባቸው ብዬ ሶሎሞናዊ እንትን ዱባይ ለሚዚክ ሄዶ ነበረ ይሰራ ነበረ። ከዚያ ወደ አዲስ አበባ መጣ። ከፋሚሊ ጋር ተዋወቀ። ጃይሰንም እንደዚሁ ከሱ በኋላ ራሱ ብቻውን ሄዶ ኢትዮጵያን ጎብኝቷል፣ ተዋውቋል። ባለቤቴም ራሷ ብቻዋን ወደ ኢትዮጵያ ሄዳ ከአባቴና ከእናቴ ጋር ታውቃለች። ገጠር ሁሉ ያሉትን ዘመዶቻችንን ሄዳ ጎብኝታለች። እና የአብሪጂኒ ነገር የኢትዮጵያ የኛ እድለኞች ነን። ያው ኤቭሪቲንግ ዶክተሩም ፕራይም ሚኒስተሩም ፓይለቱም አርሚውም ኤርፎርስም ያው ጥቁር ነው። እዚህ እንደዚህ ያለ ነገር የማይታወቅ ነው። ምክንያቱም እዚያ ደረጃ አልደረሱም። አንዱ ችግሩ ይሄ ነበር። የሌሊያን አባት ችግር ብዙ የተማረ ሰው አልነበርም። እኔ እንደማውቀው ሞናሽ ዩኒቨርሲቲ አንድ ቻርልስ ፐርኪንስ የሚባል እሱ ነበር ግራጁዌት ያደረገ እሱ ብቻ ነው ያለና ብዙ ሰው አልተማረም። የእኔም ልጆች አሁን እነ ሶሎሞን ትምህርት ቤት ሲሄዱ ትንሽ ያው የጥቁርነት ነገርም አለ። ያንን ኦቨርካም ማድረግ አለብህ። ያንን ኦቨርካም ለማድረግ ስትል ደግሞ ትምህርትህ ምናምን ይዳከማል። እና ያንን ተነጋገርና ከብዙ ሰዎች ጋር እነ ሰሎን ችግር ሳይሆን የአብሪጂኒ በሙሉ ችግር ነው። እና ይህንን ኦቨርካም ለማድረግ ምን ማድረግ አለብን ተባለ። እንግዲህ ትምህርት ቤት እናቋቁምላቸው፣ የጥቁር ትምህርት ቤት የራሳቸው የሚሆን ተባለ። ተስማማን። ፍራንክስተን የሚባል ፍራንክስተን ቦታ ተገኘ። እና ኮሌጁን እዚያ ጀመርን ማለት ነው። ጥቂት እዚያ እንደቆዩ ከተማ ውስጥ ስለሆነ እኛ የምንፈልገው ተማሪዎቹ ናቸራል የሆነ ከኤንቫይሮንመንቱ ጋር ራቅ ያለ ከከተማ ተባለ እና ሂልስቪል የሚባል ቦታ ተገዛ። አሁን እዚያ ከኖርዘርን ቴሪቶሪ ከየቦታው ከዲፍረንት ቫራይቲ ቦታ ይመጣሉ፣ እዚያ ይማራሉ። የጀመርነው ጊዜ ኮኤጁኬሽን አልነበረ፣ ወንዶችም ሴቶችም ቦርድ የሚያደርጉበት ያ ሳክሴስፉል አልሆነም። እንደፈለግነው ሳክሴስፉል ስላልሆነ አሁን የገልስ ስኩል ብቻ ሆኖ ተቋቁሟል። እና በጣም ፕሮግሬስ እያደረገ ጥሩ ውጤት እያስመጣ ነው። እኔም አለሁበት። ወርዋ ኮሌጅ ነው የሚባል፣ ወርዋ ኮሌጅ ሄላስ ማሪስ የምትባል እኔ ጓደኛ እሷ ነች መሰረታቸው። አሁን ወርዋ ኮሌጅ የታወቀ ነው። ደግሞ ኖዝከት የሚባል ቦታ አለ። በድሮ ጊዜ ሊሊያን ማኔጀር ነበረች እዚያ፣ እኔም እዚያ ነው። ያ የተመሰረተው ውጭ የሚመጡት ከሸፐርተን ከምናምን እዚህ ያሉ አብሪጂኖች እዚህ ሲቲ ሜልበርን ሲመጡ የሚያርፉበት ቦታ የላቸውም። እና ያንን ኦቨርካም ለማድረግ ቦርዲንግ ፕሌስ ሆስቴል፣ የሴቶች ሆስቴል፣ የወንዶች ሆስቴል ብለን ጀመርነ ኖርስከት። ከዚያ የነበሩ ልጆች አሁን አብዛኞቹ ትልልቅ ቦታ ያደረጉ የእኛ ልጆች ናቸው። እኛ ነው የረዳ ናቸው። ሊሊያን ማኔጀር ሆና ነበር የዛን ጊዜ ሆስቴሉ። የሆስቴሉም ስሙ በእናቷ ስም ግላዲስ ኒክልስ ሆስቴል ነው የሚባል። እንግዲህ በተቻለህ መጠን የአቦርጅኖችን ኑሮ ለመቀየር በሚደረጉ ብዙ ስራዎች ላይ ተካፍለሃል።
ከብዙዎቹም ጋር በጣም ጥሩ የሆነ ግንኙነት እንዳለህና አንክል አዲስ ብለው እንደሚጠሩህም ይታወቃል። ለምንድን ነው አንክል አዲስ የሚሉህ? ያው እንግዲህ ከነሱ ጋር ተጋብተናል፣ ከኢትዮጵያ ጋር ተቀራርበናል ማለት ነው። አንክል የሚሉ እነሱ ልክ እንደ ፋሚሊ ሲያዩህ ነው። ለማንም እንደ አሰጡትም እንደ አይነቱን ክብር ያው እኛ ጋሽ ምናምን እንደምንለው እነሱም በዚያ ስም ነው የሚጠሩኝ። እና አክሴት ማድረጋቸውን የሚያሳየው ነገር ነው። ሊሊያን፣ ሰለሞን እና ጄሰን በተለያየ ጊዜ ኢትዮጵያ ሲሄዱ ከቤተሰቦች ጋር ለመግባባት ቋንቋው አላስቸገራቸውም? ወንድሞቼ እንግሊዝኛ ይችላሉ በለምን የሚናገሩ ማለት ነው። ያለ ችግር የለም። እንግዲህ ወደ አባቴና ከእናቴ ጋር ስንሄድ ነው ያ ነው ችግሩ። ግን ሊሊያን በእንትን እንደ ቋንቋ ችግር አልነበረባትም። ምክንያቱም ይግባባሉ። እኔ ሆን እንጃ ለአባቴ በዚህ በስልክ ትደውላለች፣ እሱ በአማርኛ እሷ በእንግሊዝኛ ያወራሉ። እንግዲህ ወደውታል፣ ሀገሩን ኢትዮጵያን ወደውታል። ምክንያቱም የጥቁር ሀገር ነው የሚናፍቃቸው የእኛ አይነቱ ኑሮ ነው። እዚህ ሊያገኙ ሳችሁ ደግሞ አሁን እንደምታውቀው እዚህ በሀገራቸው ላይ ድሃዎች ናቸው። በጣም ሀብታም የሆነች ሀገር እንደ አውስትራሊያ ያለች ዳይመንድ፣ ጎልድ፣ ኦይል ምን የሌለው ነገር የለም። ይሄ ሁሉ የአብሪጂኖች ሀብት ነው። ግን በሀገራቸው ላይ ሀገራቸው ተወስዶባቸው እነሱ ድሃ ሆነው እንደዚህ ይሰቃያሉ። ቤት ሀውሲንግ ፕሮብሌም ያላቸው የጤንነት ሄልዝ ኢሹስ አላቸው። በዚህ ላይ ዲፕሬሽን አለ፣ ሱሳይድ አለ። በጣም ነው ከባድ ነገር ነው። እኔ የመጣው ጊዜ ቮት እንኳን አያደርጉም ነበር። አብሪጂኒስ ቮት አተሰጠራት የላቸውም ነበር። ሬፍራንደም ተጀመሩ። ከሬፍራንደሙ በኋላ ነው እንዲህ ቮቲንግ ራት የተሰጣቸው። የዛን ጊዜ ገንዘብ አይገኝም፣ እንዳሁኑ አይደለም። ያችን ቆርቆሮዋን እያዝነ ፍሪ ኢንዱስትሪ ተለን እየለመን ነበረ የምናሰባስብ ሳንቲም ምናምን። አሁን ጥሩ ደረጃ ላይ ሁሉ ነገር ደርሷል። ግን ሎት ኦፍ ቲንግስ ቱ ቢ ደን። የአብሪጂኒ ኢሹ ሴትል አልሆነም። እንደ ኒውዚላንድ ማወሪ አይደለም፣ በጣም ከባድ ነው። ኒውዚላንዶች በጣም ሰተውታል። ትሪቲ ሁሉ አላቸው። በዚያ ምክንያት ሳክሰስፉል ሆነዋል። እዚህ ሀገር ግን ገና ነው። ጋሽ አዲስ፣ የኢትዮጵያውያኖችንስ ኑሮ እንዴት ታየዋለህ? አንተ ደግሞ በተለይ በቤተ ክርስቲያን አካባቢ ለረዥም ጊዜ ብዙ ተሳትፎ ነበረህና የእኛ የኢትዮጵያውያኖችን ማህበራዊ አኗኗር እዚህ በአውስትራሊያ ውስጥ እንዴት ታየዋለህ? ኢትዮጵያውያኖች እዚህ ረፊጂ ሆኖ ከመጡ በኋላ የሰሩት ስራ በጣም የሚያኮራ ነገር ነው። አንደኛ ኢትዮጵያኖች ሀርድ ወርከር ናቸው። ስለሚሰሩ ገንዘብ ይመጣል። አገራቸው ጋር ዘመዶቻቸውን ይረዳሉ በሚያገኙት ገንዘብ። እዚህም ቤት ይሰራሉ፣ ልጆቻቸውን ያስተምራሉ። ሎ የሚባለው ነው ሪስፔክት ያደርጋሉ። ጠንካራ ሰራተኞች ናቸው። በጣም የሚያኮሩኝ ልጆች ናቸው። ለወደፊቱ አሁን ኢንጂነሮች፣ ዶክተሮች፣ ፖለቲካም ውስጥ የሚገቡ ሰዎች ሊገኙ ይችላሉ። ምክንያቱም እዚያ ደረጃ ደርሰናል። አሁን እኔ ያሳደግናቸው ልጆች አሁን ግራጁዌት አድርገው በየቦታው ላይ ናቸው። ልክ እንደ ጣሊያኖችና ግሪኮች፣ እንደ ቪየትናሚሶቹ፣ ቻይናዎቹ እኛም ከአንድ ከአስር ዓመት በኋላ እዚያ ደረጃ የምንደርስ ይመስለኛል። ጥሩ ሀገር ነው። ኢትዮጵያኖች በደንብ ሰርተው የሚያድሩ ስለሆኑ ምንም ችግር የለብን። በስራ ምክንያት ቤተክርስቲያን ሄጄ አላውቅም ነበረ ኤቢሲ ስሰራ። በዚያም ተጨማሪም ደግሞ የአውስትራሊያ ሩልስ ፉትቦል ተከታይ ስለሆንኩኝ እሁድ ጨዋታ ስላለ ወደ
እንዳይማኖስ አድርጌ ነበር ማው ይሄ ፉትቦልን ጨዋታ። ነገር ግን ጡረታ ከገባሁ በኋላ ለወገን የምን የሚሰራውስ ነገር የለም እስከዛሬ ድረስ። አንደኛ እንደጨረስኩኝ ህያገሬን ማገልገል ነበርብኝ ያ ሁሉ ይስማኛል እና ባለኛ ቅም ምን ማድረግ አለብኝ አሁን እንግዲህ እዚህ ብዙ ኤክስፒሪየንስ አግኝቻለሁ አትሊስት ኮሚኒቲው ጋር መገናኘት የምችለውን ያህል መርዳት አለብኝ። በዚህ ምክንያት ወደ ቤተክርስቲያን መድኃኒዓለም ቤተክርስቲያን መጀመሩን ሰምቻለሁ። ከጡረታ በኋላ ወሰንሁኝ ቤተክርስቲያን ማገልገል አለብኝ ብዬ። ከዛ ያው ከገባሁበት በኋላ እንደ ብዙ ሰው እንደሚያውቀው ዴዲኬትድ ሁኜ ላይፍን ሳክሪፋይስ አድርጌ የምችለውን ያህል ሰርቻለሁ። ከሰው ጋር በጣም ተስማማለሁ። ወጣቶች ጋር በጣም እግባባለሁ። ከእናቶች ጋር እግባባለሁ። ያው ሊቀ ካህናት እንደሚሉት ወደ ሰፊ ሆኖ ብዙ ነገር መሻል አለብን። እግባባለሁ ከብዙ ሰዎች ጋር እና ቤተክርስቲያኑ ደግሞ ኢምፖርታንት ነው። ምክንያቱም የኛ ሰዎች እንደ ሌላው በየቦታው ፒክኒክ ብትወስዳቸው ምሳው አስማማቸው ምግብ አስማማቸው ወይም ጾም ነው እና ከፈረንጆች እንደ ፈረንጆች ፕሮግራም ይዘን ለመዳን እንችልም እና ቤተክርስቲያኑ እሁድ መሰብሰቢያ የታመመውን የምንጠይቅበት ችግር ካለ የምንነጋገርበት ቦታ እንደ ሶሻል ሴንተር ሆኖ ስለሚያገለግል ያ ላይ ብዙ ጊዜ ረድቻለሁ። ብዙ ሰው የሚያውቀኝም አብዛኛው አዲሱ የመጣው ሰው በቤተክርስቲያኑ ነው። እኔም ከቤተክርስቲያኑ ብዙ ነገር ተምራለሁ። አንደኛ የሰውን ፍቅር፣ ሁለተኛ ባህላችንን የረሳሁትን ባህል ቋንቋያንም ብዙ ረስቼ ነበረ። ያን ሁሉ ተመለሰልኝ። ልጆቹን ሁሉ ደግሞ ክርስትና ሲነሱ ትምህርት ሲጀምሩ ግራጁዌት ሲያደርጉ ሲያገቡ ያን ሁሉ አይተናል እና ቤተክርስቲያኑ በጣም ኢምፖርታንት ነው። ያቅመን ያህል አገልግያለሁ። ወደ ኢትዮጵያ ለመልስህና ጋሻ አዲስ ቅድም እንዳነሳ ነው ከመጣህ እዚህ ሀገር ወደ 56 ዓመት ሆኗል። ያ ማለት በእነዚህ ሁሉ ዓመታት ውስጥ ኢትዮጵያ ውስጥ የነበሩትን ችግሮች፣ የፖለቲካ ቀውሶች፣ ረሃብ፣ ጦርነት፣ ቀይ ሽብር፣ አሁን ደግሞ የዘር ፖለቲካና የመሳሰሉትን ችግሮች ሁሉ በዜናና በዝና ብቻ ነው የምታውቃቸውና እንደው በዚህ ሁሉ ርቀት ላይ ሆነ ይህን ሁሉ ችግር ስትሰማ የሚሰማህ ነገር ምንድን ነው? ድሮ ብዙ ነገር በራቡ ጊዜ ያው ኢትዮጵያ ያለውን ችግር እናውቃለን፣ ህዝቡም ይሰማል። አሁን በሶሻል ሚዲያ ምክንያት ዛሬ የተሰራ ነገር ካለ በአፍተርኑኑ እኛ ጋር ይደርሳል እና አፕ ቱ ዴት ነን በኒውሱ። ኢትዮጵያ ያለችበት ደረጃ ኢምፕሩቭ ያደርጋል እንጂ ወደ ኋላ ምንሄድ አይመስለኝም። ትልቅ ትምህርት ነው። እኔ አሁን ሬድ ቴረር አብዮት አላየሁትም ያን ሁሉ ነገር እና አስተያየቴም አንድ ሀገር አንድ ሰዎች ነው ማምነው። ጋሻ አዲስ አንተ ኢትዮጵያ የነበርክበት ጊዜ አሁን ካለው እጅግ የተለየ ነው እና እዚህ ሆነ ሀገርህን ስታስብ በሐሳብህ የሚመጣው ምስል ምን ይመስላል? በእኛ ጊዜ ልብስ መልበስ ዩኒፎርም፣ አሁን ኤርፎርስ ነበርን ጊዜ አዲስ አበባ ስንሄድ ያው ደሞዛችን ከተከፈለ በኋላ አዲስ አበባ እንሄዳለን። የዛን ጊዜ ኤርፎርስን ልብስ ዩኒፎርም ስንሄድ በጣም እንከበራለን። የኢትዮጵያ ኤርላይንስ ፓይለቶቹ ያን አረንጓዴውን ልብሳቸውን ለብሰው ሲሄዱ ክብር ይሰማል። የኃይለስላሴ ዩኒቨርሲቲ ተማሪዎች ኮታቸው ላይ አርማ አለ አይደል? እሱን ያን ስናይ እኔም እንደዚያ ለመሆን ነው የምታስበው። ምክንያቱም እዚያ ደረጃ የሚያቆመው ነገር የለም። በእኛ ጊዜ ሀብት ምናምን የለም፣ ፍሪ ኤጁኬሽን ነው በንጉሱ ጊዜ። እንዲያውም ፍሪ ኤጁኬሽን ብቻ አይደለም፣ ቦርድ ይገርመኛል እኮ ፍሪ ኤጁኬሽን አግኝተን ከዚያ ሆነ እንደኛ ያለው የደሃ ሰው ጎንደር ቦርዲንግ ስኩል ገብተን
ተምረን ከዚያ በኋላ ስራ ኢምፕሮቭመንት እንፈልግነው ቦታ ገብተን ምንሰራ የዚህ አይነት እድል ያለን ሰዎች ነን። እና ዩኒፎርም ሰው ይጠብቃል ጊዜውን። ዩኒቨርሲቲ ከሆነ ወይም በወታደርነት ከሆነ ፕሮሞሽን የምታገኘው ጊዜህን እየጠበቅ ነው፣ እንዲህ ዘሎ መሄድ የለም። እና ናቹራል ፕሮግሬስ አለ ኤክስፔክት የምታደርገው። ያንን የሚቀማህም ሰው የለ። በጊዜው የመጣ ሁሉ ኦፖርቹኒቲ ይገኛል። ኢትዮጵያ ሀብታም ሀገር ናት፣ ግን ከንጉሱ በኋላ እንደኔ የሚመስለኝ አልታደለችም። ሁሉ ነገር ችግሯ በዛ። የህዝቡን ብዙ ፖፑሌሽኑ በጣም ብዙ ስለሆነ ነው መሰለኝ ችግሩን ኦቨርካም ለማድረግ አልተቻለም። ግን የናቹራል ሀብት ስላላት ከጥቂት ዓመታት በኋላ ደህና ደረጃ መድረስ ይመስለኛል። ዘላለም እንደዚህ እየተዋጋ አይኖርም ሰው። በዚያ ላይ ደግሞ የውጭ ሀገር ሰዎቹ እንደ ኢጅፕት ያሉት ነገር እንደ ሱዳን ያሉት ትንሽ ችግር ስለሚያመጡብን ያን ሁሉ ኦቨርካም ማድረግ ያለብን መሰለኝ። ከዚሁ ዩኒፎርም ካልከው ጋራ ላነሳ የምፈልገው ነገር ሁልጊዜ አንተን የምናየው በቤተ ክርስቲያን አካባቢ የኮሚኒቲ በዓል ሲከበር ወይንም ፌስቲቫል ሲዘጋጅ ሁልጊዜ የተለያዩ ኢትዮጵያዊ የሆኑ አልባሳቶችን ለብሰህና ኢትዮጵያዊነትህ በደንብ እንዲታይ አድርገህ ነው የምትመጣው። በዚያ ላይ ደግሞ የኢትዮጵያ ባንዲራ አይለይህምና እንደው ከባንዲራውና ከተለያዩ ኢትዮጵያዊ አልባሳቶች ጋር ያለህ ትስስር ምን ይመስላል? አንደኛ እንደም በኔ እድሜ የዚህ አይነት ልብስ መልበስ ኮመን ነገር ነው እና አዲስ ነገር አይደለም። እዚህ ግን ለተወለዱት አውስትራሊያን ኢትዮጵያውያኖች የሚያውቁት ልብስ የዚህን ሀገሩን ነው እና ትንሽ የድሮውን እንዲያው ብዬ ለጥምቀት ምናምን ሰው ሲሄድ እንደዚህ እንደዚህ አምጡልኝ፣ እንደዚህ ያለ ልብስ አምጡልኝ እና እየለዋወቅ እለብሳለሁ። ሌላው ደፍሮም የሚለብስም የለ እኛ ሰሆነ፣ ግን በእድሜም ስለሚያከብሩኝ ይቀበሉታል። እና ሌላውን ሳዳ አለባበሳችንን ለማሳየት ነው። ስለ ባንዲራውስ? ባንዲራማ አትል አረንጓዴ ቢጫ ቀይ ተቀርጻለች። በሙሉ አብዛኛው ከኢትዮጵያ የምንመጣ ሰዎች ያቺ ነገር ነው የማትለቀን። ባንዲራችንን ሁሉ ነገር እናሳያለን። እንግዲህ ለዛሬ የመጨረሻ ጥያቄ የማደርገው አውስትራሊያ ለብዙ ዓመታት በመኖርህ እንዳንተ ይህን ሀገር ጠንቅቆ የሚያውቅ ኢትዮጵያዊ የለም። አንተ ደግሞ ከብዙ ወጣት ኢትዮጵያውያን ጋር በጣም ጥሩ ግንኙነት ነው ያለህ። በጣም ነው የምትወዳቸው፣ በጣም ነው የሚወዱህ። እና ለነሱና ገና በማደግ ላይ ላሉ ወጣቶች ቀደም እንዳልነው ተስፋችን እነርሱ ናቸውና ለነሱ ያለህ ምክር ምንድን ነው? ኢትዮጵያዊነታቸውን አይደንቲቲታቸውን መቼም አይረሱም። ኢትዮጵያኖች እንደዚያ ናቸው። አብዛኛውን ደግሞ ስራ ላይ መግባባት ነው። አንደኛ ኳሊፊኬሽኑን ችግር የለም ኳሊፊኬሽኑን ያገኙታል። አይደንቲቲያችን ግን ኢትዮጵያዊነታችንን መርሳት የለብንም። In the end, we are Ethiopians. ሀብትም ሆነ ኢትዮጵያን መርሳት የለብንም። ምን ልስራ? ራሳችሁ ራስህ ይነግርሃል እኮ። እኔ አሁን ላይፌን እንደዚህ ፕላን አላደረኩትም ይሆናል ብዬ፣ ግን እግዚአብሔር ወደ መራህ ቦታ ያን መከተል ነው። እና ጋት ፊሊንግ ያለውን ሰው የሚያምንበትን መከተል አለበት። የሰው ምክር ይህን ያህል ኢምፖርታንት አይመስለኝም። ራሱ ያውቃል የሚፈልገውን ነገር፣ ያን መከታተል ነው። ሁለተኛ እዚህ ሀገር ይሄ የድራግ የአልኮሆል የምናምን ነገር በዝቷል። አሁን ያንን እንደምን ብሎ አብዛኛው ሰው ሌላ ነው፣ ግን ያሉትን ወገኖቻችንን ጥቂቶችን ቢሆኑ እነሱን መርዳት ያው የኢትዮጵያዊነት ባህሪያችንን መቀጠል ነው እንጂ ዝም ብሎ አሳልፎ ወደ ዶክተርና ሆስፒታል ጥሎ መሄድ አይደለም።